የእግዚአብሔር አብ ፍቅር፣ ጃለሊ ዋቀዮ የጌታችን የኢየሱስ ክርስቶስ ጸጋ፣ አያኒ ጎፍታ ከኛ ኢየሱስ የመንፈስ ቅዱስ አንድነትና ህብረት ተኩማ ነፍሮ ሁሉ ከሁላችሁ ጋር ይሁን። እንደ ጌሰንዱ ካተው ዛሬ በእግዚአብሔር ፍቃድ መሰረት አራ አካየ መዋቀዮት ዛሬ የምናየው የእግዚአብሔር ቃል አረቀን ይላሉ ድቢ ዋቀዮ የሚገኘው ከንኔ አርገም የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች ኤርገም ትቺ ጳውሎስ ገራወራ ፊልጵዮስት ከንኒ በረስ ምዕራፍ 3 በቆና ሳዲ ከቁጥር 17 እስከ 24 ያለው እናያለን። መቆና ቁጥር 14 አንጋ ቁጥር አማ አንጋ ድደም ያሁለት ሳጅሩ ነው ይላል። ጸልየን ወደ ቃሉ እንሄዳለን። ሶሪ ጸልየን ወደ ቃሉ እንሄዳለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። ስለ ሁሉ ነገር በኢየሱስ ስም ተመስገን። አሜን። የዋቆ ገለን ፍሙ ጉዳን ሲፈተው ሰገሌ ኬን ንትሉበት አሜን። ሰበኬ በርሲስ አሜን። ኑ በርሲሰት አሜን። ሁልፍኒ ኬድ ዋና ሙለቱ አሜን። የእግዚአብሔር ክብር በኢየሱስ ስም ይገለጥ አሜን። አንተ ብቻ ተቆጣጠረን አሜን። የጊዜውን ቃል ስጠን አሜን። ወቅታዊ የሆነውን መልእክት እግዚአብሔር ስጠን አሜን። በኢየሱስ ስም ተቆጣጠረን አሜን። ወገኖችን የሚገዳደር ክፉ በኢየሱስ ስም ተመታ ይሁን አሜን። አንደበታቸውን የሚያስር በኢየሱስ ስም መታ። አሜን። ልባቸውን የሚይዝ በኢየሱስ ስም መታ። አሜን። የዋቀዮ ለጴሳኔ ካንቀቡ ዲን ከርኩ ተመተው። አሜን። ዋንጆን ሰበከራ ካንጨበተው። አሜን። ነሞኒ ሮ ሰገሌ ካና ደገፈተን አቦቀተን። አሜን። ነሞኒ ሮ ሰገሌ ካና ደገፈተን አፈየን። አሜን። መቃ ኢየሱስን ፈይንን ነማፈተው። አሜን። ረፍትና መዳን ደስተና ተደላ ለወገኖች እንዲሆን እንጸልያለን። አሜን። በኢየሱስ ስም ሰማያዊ ጥበብ ይጨመርላቸው። አሜን። ሰማያዊ እውቀት ይጨመርላቸው። አሜን። በጌታ በኢየሱስ ስም ተገለጥ። አሜን። ክብሬን አሳየን። አሜን። ሁልፍኒኬ ድዋን መቃ ኢየሱስን አሙለቱ። አሜን። ሰገንታ ከነ ከሰጡ ሁልፍኒኬ አሙለቱ። አሜን። ጉድንኬ አሙለቱ። አሜን። ጉዳ ከንተ ዋቀየ ሁልፍኒኬ ሙልሰት። አሜን። አትድዋን ኡልፋድ። አሜን። አትድዋን ኦሎልጀድ። አሜን። ጎፍታ ኢየሱስ ኡልፋድ የአፍሮ ቁልቁሉ ኡልፋድ መቃ ኢየሱስን ኡልፍን አርገድ። መቃ ኢየሱስን ሰገንታ ከን ረት አትድዋን ኡልፍን አርገድ። አትድዋን ኦሎልጀድ። አትድዋን ዱርሲ ጀልቀባት የአመኑማት ሰገንታ ከና ተዋል። መቃ ስትን ጃለት ክርስቶስ ስት አሜን። ዛሬ የምናየው እግዚአብሔር ቃል የሚገኘው ምዕራፍ ሁለት አረግቢ ዋቀዮ ከኒ ፊልጵስዩስ ምዕራፍ ሁለት ረትርበኑ ገረ ወረ ፊልጵዩስ ትከኒ ኤርገሜ በቆና ለማ ኩራተርባ 17 እስከ 24 በቆና ኩራተሮ ለቆብሶ ኩራተርባ ያንገር ደሚያ ፍሪት ሲሰጅሩ ይላል። መጀመሪያ አነባለሁ፣ ቀጥሮም በኦሮምኛ አነባለሁ። ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳ ቢፈስ ደስ ብሎኛል፣ ከሁላችሁም ጋር አብሬ ደስ ብሎኛል። ከሁላችሁ ጋር አብሬ ደስ ብሎኛል፣ እናንተም ደግሞ እንዲሁ ደስ በላችሁ፣ ከእኔም ጋር አብራችሁ ደስ በላችሁ። ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንድለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። እንደርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና። ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከእኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። እንግዲህ እንዴት እንደሚሆን ባየው ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁ። ራሴ ደግሞ ግን ፈጥኜ እንድመጣ በጌታ ታምኛለሁ ይላል። ኦሮምፋንስ ነንዱብሳ ኤርጋ ጳውሎስ ቁልቁሉ ገራ ወረ ፊልጵስዩስ በቆና ለማ ለኮብሰ ኩረተሮባ አንገ ድደሜ ፍሪት
maqaa Yesuusiin nan dubbisa. Dhiigni koo amantii keessan isa aarsaa qulqullaa ta'e, isa aarsaa qalamaa ta'e dhiyaate irratti akka dhibaa'utti yoo lallabaafame iyyuu nan gammada. Gammachuun koos isin wajjin nan hirmaadha. Isinis immoo akkasuma gammaduun gammachuu keessan anaa wajjin hirmaachuun isinirra jira. Yesuus gooftaan jennaan ani waa'ee keessan dhagee garaan koo akka gammaduuf dafee Ximootiyoosin gara keessanitti arguudhaaf nan abdadha. Ani nama akka kootii garaa qulqullaadhaan waa'ee keessan yaadu isa malee hin qabu. Warri kaan hundinuu waan Yesuus Kiristoosii itti tolu utuu hin ta'in waan ofii isaaniitti toluuf hin dhimmu. Ximootiyoos nama dhimma baasu ta'uusaa garuu akka ilma baasaaf hojjetutti anaaf hojjete anaa wajjinis hojii wangeelaa hodhachaa akka ture isinis hin beektu. Dubbiin koo attam akka ta'u akkuma baran immoo isa gara keessanitti arguudhaaf nan abdadha. Isa gara keessanitti arguuf nan abdadha. Ofii kootis immoo utuun hin turin gara keessan akka dhufu gooftichi namaan dhaayedha. Philippians chapter 2 verse 17 through 24. የእግዚአብሔር ቃል በዚህ ስፍራ ላይ ጳውሎስ ግቢ ዋቀዮ ዶክነቲ ጳውሎሲ ወደ ፊልጵስዩስ ይናገራል። ገራ ወራ ፊልጵስዩስ ትይኒ ድበታ በፊልጵስዩስ ላሉት ገራ እና ክርስቲያኖች ክርስቲያናት ወራ ፊልጵስዩስ ይንግራን ይናገራል ንድበታ። በዚህ ስፍራ ላይ ዶክነቲ እንደዚህ ይላል፣ ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምረ ይላል። አታው ማለሳ አመንቲ ከሰኒ ቪ አርሳ ትደበለጠ ህይወት እንኳን ቢሆን ደስ ይለኛል ይላል። ዮ ጅረኝ ኮል በደ አርሳ ወደዲ እስለ ነት ተላጀ አገልጋይ ሲባል ያው መስዋዕትነት የሚከፍል ማለት አለበት። ተጃጅላ ይሮጀረኒ ከአርሳ ከምባሱ ተውቀባ ለፊልጵስዩስ ወራ ፊልጵስዩስ ጳውሎስ ዋጋ እንደከፈለ ይናገራል። ጳውሎስ ገዲ አከባት ይደብታ ዋጋ ከፍሎ ነው የሚያገለግለው። ገቲ ባሴ ከተያጅሉ ወንጌል ያለ ዋጋ እኮ ማገልገል አይቻልም። ወንጌል ገቲ ማለት ተያጅሉ እንደንደአም ጳውሎስ የፊልጵስዩስን ሰዎችን ወራ ፊልጵስዩስ ራሱን መስዋዕት አድርጎ ያገለግላቸው ነበር። ኦፊሳ አርሳ ወደ ተያጅለት ነው ከራሱ ይልቅ ኦፊሳውል እነሱን አስቀድሟቸው ኢሳኒ እንድልሳ ያገለግላቸው ነበር። ሳንታ ጃጅላቱ እንደዚህ ይላል። አከሲራ በዚህ ሁሉ ይላል ከናውንድማ ከናንተ ጋር ሁሉ ጊዜ ደስተኛ ነኝ ይላል። እስኒ ወጄ ራውንድማ ንንገማዳ ጃ ሰው ዋጋ የከፈለ ለምንገቲ ባሳ ግን ከቅዱሳን ጋር ምን ደስ ይላል። ሁሉታ ወጄ ንገማዳ አንዳንድ ጊዜ ዋጋ ስንከፍል እኛ ደስ አይለንም። አይሮቶ ከተጓቲ ይሮባ ነው ተንቶል። ነገር ግን አታው ማለት ከቅዱሳን ጋር ግን ዋጋ መክፈል አለብን። ቁልቁሎታ ወጅን ገቲ ባሱን ኒበርማት ምክንያቱም የእግዚአብሔር ቃል በዚህ ስፍራ ይመከረናል። ሰበም ንሳድ ቢዋቀ የዶክራት ነው ጎርሰ ከዛ በኋላ ምን ይላል? ኢሳን ቦደ ማልጀላኑ ነገር ግን ኑሯችሁን ሳቅ እኔ ደግሞ ደስ እንድለኝ ፈጥኜ ጢሞቴዎስን ልክላችኋለሁ አለ። አንሲሞ አሪቲራናኒ ጢሞቴዎስን ገረ ከሰን ትንን ያልካለ። ጢሞቴዎስ የጳውሎስ መንፈሳዊ ልጅ ነበር። ጢሞቴዎስ ሙጫፉ ራ ጳውሎስ ትሪ ማለት ጳውሎስ በፊልጵስዩስ በጢሞቴዎስ ይታመን ነበር። ጢሞቴዎስ ቲኒ ያማናቶሪ እሱን ያምን ነበር። ኢዛኒ ያማናቶሪ ለምንድን ነው የሚያምነው እሱ? ማሊፊ አማና አንዳንድ ሰዎች ያ ሰዎችን የሚያምኑት እነ ሞኒቶ ከተቆና ማከርሳና ማነኒፊ ቦዲጋርድ እንዲሆናቸው ሐሳባቸው እንዲደግፍ አከሳኒ ቡኬሳኒ አባታን ያደሳኒ አከሳኒ ደግረን
በዘመኑ ቋንቋ ደግሞ ጆሮ ጠብ የሚባለው አለው፣ ደህንነት የሚባለው አለው። አካ ሀሳ በረከናት ሞዮ ይላል ወራ በሳሰኒ ዮክን አጌ ፈተን ይትልበታን ጀችው ለሰውየው ምስጥረኛ የሆኑ ማለት ነው። ነመሰናቲ ፊ ወራ እጪቲ ለሰውየው ጥብቅና ይቆሙ። ነመሰናቲ ሁካቶ አኒ ወራጣበታን ለሰውየው የሚናገሩ ነምጫፍ ከንዱበታን ለሰውየው የሚያደሉ ገረ ነምጫትስ ከኒ የሰውየው አፈቀላጤዎች አፋን ነመሰና ከንታ የሰውየው እንደራሴዎች አካ ነመሰና ወረታ የሰውየው ተወካዮች በከቧ ነምጫሰና ሰውየው በሌለበት ስፍራ ነምጭ በቃ እንጅረት ሰውየው ነው ነው የሚያገለግሉ ነሞ ሰላታ አኒ ከንታ ያጅላንታ እንደዛ ናቸው። አካ ከናቸው በዚህ ስፍራ ላይ ግን እዶ ካንት ገሩ ጳውሎስ ጢሞቴዎስን ስመርጠው ይሮ ፍለተ በሰዎች ክራቴሪያ አይደለም። አካ ይላልቻና ማቲቪቲ በሰዎች መመዘኛ አይደለም። አካ ሚጀነና ማቲቪቲ በጢሞቴዎስ ውስጥ አንድ ጥሩ ኳሊቲ ነበር። ጢሞቴዎስ ከሰ ወንቲ ጋር እንተቆጥረ በጢሞቴዎስ ውስጥ ጥራት ያለው ነገር ነበር። ጢሞቴዎስ ከሰ ወንቲ ጋር ታይቶ ቆጅራ ሱና ያለን ይሰላላ እንደዚህ ያለ ቁጥር 19 ላይ እንደዚህ ይላል። ለኮብሰ ቁርሰ ገልራ ከስቲና እንደዚህ ያለ አካሴ እንደርሱ ያለ ከነከሳቲ ስለ ኑሯቸው የምጨነቅ የለም አለ። ወይ ጅለኝ ከሰኔ ከኒ ኢሞንጅሩ ጀ ስለማን ነው? ስለ ፊልጵስዩስ ክርስቲያኖች ክርስቲያኖ ተወረ ፊልጵስዩስ ይላል ይችላል። ይህ ሰው ነምኒኩን በቅንነት ስለ እናንተ ይጨነቃል አለ። ቀጀልማራ ወይ ከሰኔ ፍኒድ ኢማጅላ ከሱ ውጭ ሌላ ሰው የለኝም አለ። ይሰራ አለ ነው ማብራይን ቀቡ ጀለ ሌላ ሰው የለኝም አለ ነው ማብራይን ቀቡ ጀለ ለምን ስባል አለ ማሊ ቪዮን ጀለኒ ሰው ለምንድን ነው ጠፋው አለ። ነምኒ ማሊ ባዲ ሁሉ የራሳቸውን ይፈልጋሉ አለ። ሁንዲሳኒ ከመታሳኒ በርባዱ ጀለ የክርስቶስ ኢየሱስን አይደለም አለ። ከክርስቶስ ኢየሱስ ምት ይጀለ ጢሞቴዎስ ግን ጢሞቴዎስ ገሩ የራሱ ሳይሆን ከመታሰቱን ታይ የክርስቶስ ኢየሱስን ይፈልግ ነበር። ከክርስቶስ ኢየሱስ በርባደ ትሮይ ጳውሎስም የክርስቶስ ኢየሱስን ይፈልግ ነበር። ጳውሎስም ሞክ ከክርስቶስ ኢየሱስን በርባደ ትሮይ ሁሉ የራሳቸውን ይፈልጋሉ። ሁንድም ሳኒ ከመታሳኒ በርባዱ ጀለ ካምፓኒዎች የራሳቸውን ይፈልጋሉ። ካምፓኒዎች ከመታሳኒ በርባዱ የፖለቲካ ሰዎች የራሳቸውን ሰው ብቻ ነው የሚፈልጉት። ወር ሲያሳል ያከስማ ለራሳቸው የሚመቸውን ብቻ ነው የሚፈልጉት። ነሞሳኒ ምጀት በርባዱ የእምነት ሰዎችም የሃይማኖት ተቋማትም የራሳቸው የሚመስለው ሰው ብቻ ነው የሚመርጡት። አከስማ ሲሞ አባቲ አማንቲለ ያከስማ ከነሳኒ ፊ ምጀት በርባዱ ወደ ራሳቸው ያደላሉ። ገርሞታሳኒ ትቲጉ ጀልሱ በጣም ምገርማችሁ ግን ባየዋስኒ ወደ ራሳቸው ሲያደሉ ገርሞታሳኒ ትቱ ጀልሰኒ የክርስቶስ ኢየሱስ መንገድ ፍለጋ አይደለም። ከራ ኢየሱስ ክርስቶስ ወርባችብት የእምነት ተቋም ቢሆንም አባተ መንቲና ታዩ የማን ፍለጋ ነው? ወርባቸ ማለት ራሳቸውን ይፈልጋሉ። አታሳኒ ወርባዱ ማሞ ነው ሌላ የነሱ አፈቀላጤ ነው የሚፈልጉት። ማሞ ታይከናፋን ሳኒ ተው ወርባዱ ሌላ እነሱ ምትካቸው ነው የሚፈልጉት። በከከን ሳምቡ ወርባዱ ለክርስቶስ የሚመች ሳይሆን ክርስቶስ ከመጀቱን ታይን ለራሳቸው ባህሪ የሚመች አማናዛኒፍ ከመጀቱ ለራሳቸው ማንነት የሚመች ወጥታ ኢሳኒፍ ከንተው አሳልፎ የማይሰጣቸው ደበርሴ ከሳኒላን ለነሱ ጥብቅና ያቆመን ሰው ነመሳኒፊ በከቧተ ይዳበት ሰለክት ያደርጋለሁ አዳም ባፈጥ። በዚህ ስፍራ ላይ ግን የምንማረው እዶ ከነት ገሉ ከነው ንበረኑ ጢሞቴዎስ የክርስቶስ ነው እንጂ ራሱን አይፈልግም። ከክርስቶስ ማለከ መታሰን በርባዱ ሁሉ የራሳቸውን ይፈልጋሉ አለ። ሁንዱም ተሳኒ ከመታሳኒ በርባዱ ጀታ ሁሉ ለግላቸው እንትረስት ነው አለ። ሁንዱም ተሳኒ ኡንፋሳኒ ትየ ፈዲ ኡንፋሳኒ የክርስቶስ ኢየሱስን አይደለም ይላል። ከክርስቶስ ኢየሱስ ምት ጢሞቴዎስ ግን ጢሞቴዎስ ገሩ በቅንነት ቀጀልም አላን ስለነሱ ይጨነቃል።
ወይሳኔ ፍቲ እንድማ ይቅንነት የመጣው ደግሞ ቀጀልማን ጉን መቃኝ ይራርፊ የክርስቶስን ነው። የክርስቶስን ነገር ይፈልጋል። ካን ክርስቶስ በርባዳ ለዛ ነው ካና ጢሞቴዎስን ለነሱ መልአክ የፈለገው። ጢሞቴዎስን ካን ያፊሳኒ ፈርጉ በርባዴ ዛሬም አርማለይ በቤተ ክርስቲያን ውስጥ ነው ያለ ነው። ወልዳ ክርስቲያና ከስጅራ ሁልጊዜ ኢሮንድማ ክርስቶስን የሚያሳዩ መሪዎች ያስፈልጋሉ። ክርስቶስን ከነገርሲሳኒ ገገስቶ ተከሲኒ በርባት ክርስቶስን የሚያሳዩ መጋቢዎች ያስፈልጋሉ። ክርስቶስን ወራ አገርሲሰኒ ሶርቶና ከሲኒ በርባት ክርስቶስን የሚያሳዩ እረኞች ያስፈልጋሉ። ክርስቶስን ወሪ ክርስቶስን ወሪ ነመተገርሲሰኒ ትስቶ ተከሲኒ በርባት ክርስቶስን የሚያሳዩ ክርስቶስን ወራ ነመተገርሲሰን ሰዎችን ወደ ክርስቶስ የሚመሩት ፓስተሮች ያስፈልጋሉ። ነሞተ ገረ ክርስቶስ ተከንገገሰኒ ፓስተሮና ከሲኒ በርባችሱ ዛሬም አርማለይ ሁሉ ጊዜ ይሄ ነገር በጣም አስፈልጊ ነው። የሮን ድማ ወንትኩን በርባችሳ ዛሬ ቤተክርስቲያን መሪዎች ምን ያደረጉ ነው? ገገሰቱን ወልዳ ክርስቲያን አርማ ጎቻጀ ሰዎችን ወደ ክርስቶስ ያስጠጉ ነው ወይስ ወደ ራሳቸው ነው? ነሞተ ገረ ክርስቶስ ተቦታጅሩ ሞኪን ሞከሮ ፍሳንቲ የሰዎችን የራሳቸውን ዳቀ መዝሙርት ለማድረግ ነው ወይስ የክርስቶስ ዳቀ መዝሙር ለማድረግ ነው? ነሞተ ወጀቶ ተሳኒ ጉራቹሞ ወጀቶ ተክርስቶስ ጉራቹራ ጎቹራ የእግዚአብሔር ቃል ስናገር ግን ዱፒዋ ቀዮ ጋፈደበቱ ጋሩ ሄዱ አይዛብን በአብ ቦልድ በመንፈስ ቅዱስ ያጠመቀጫቸው አለን ዴማ ነሞተ መቃባ ኢልማ አፍርኩልኩል አንጩባቲ ወጀቶታ እርከብቶ ጎላ እኔ አስኩኑሎ ያስተማራቸው አለ ወንተር ስነጀጀ ሁንዳ በርሲሳ ዳቀ መዛሙርት ያደርጓቸው አለ በርቶቶ ኮጎዳ እንጂ የራሳቸው ዳቀ መዛሙርት አደርጓል አለ ማሌ በርቶቶ ከሰን ጎዳ እንጂ የራሳቸው ተከታዮችን አፍሩ አላለም። ኦርዶክቶቶ ከሰን ወራጣ እንጂ የክርስቶስ ተወካዮች የክርስቶስ ተከታዮችን አፍሩ አለ። ክርስቶስ ኦርዶክቶቶ ክርስቶስ ወራጀ ስለዚህ ክርስቲያን መንቀት ያስፈልጋል። በዚህ ዘመን ከናፍስ ክርስቲያኑን ደምቁ ተርባት በማንኛውም ቤተክርስቲያኑ ስንሆን ወልዳ ክርስቲያን ከመከይ ሰለታነ እኛ የክርስቶስ ኢየሱስ ዳቀ መዝሙር ነን እንጂ ኖኒ በርቶቶ ክርስቶስ ኢየሱስ ይላ እንጂ የሰዎች አፈቀላጦች አይደለንም። ማለ አፋና ሞታምቲ የሰዎች አፍ አይደለንም። አፋና ሞታምቲ የሰዎች አፈ ጉባኤ አይደለንም። አፋና ሞታምቲ እኛ የማንን ኑኒ ካነኙቲ የክርስቶስ ነን። ካን ክርስቶስቲ አይደለም የራሳችን አይደለም የሌላ ነማብራዩምቲቲ እንኳን እኛ ራሳችን አይደለንም። ኦፊክ አንኦፊክ የኛ ዩሚቲ እኛ የክርስቶስ ነን። ኑን ካን ክርስቶስቲ ሁሉ ግዜ ማሰብ ያለብን የሮንደ ያዱ ቀንቀም መሰረታችን ክርስቶስ መሆን ያስፈልጋል። ቡሪከኛ ክርስቶስ ታውቱ ኢረጀራ ዮኪን በማ እኛ ተጠራነው ጥሪ ዋሚቺ ቀንቀኛ የክርስቶስ ተከታይ ለመሆን ነው። ክርስቶስን ወርደፉዳ የሰዎች ተከታይ ለመሆን ሳይሆን ነማ ወርደፉዳ ፍትንታይን ነቢያትን ራጆታ መከተል ሳይሆን ራጆቶ ወርደፉቱን ታይን እሱም ብቻ ሳይሆን ሰደዋስቱን ታይን ፓስተሮችን ለመከተል ሳይሆን ፓስተሮቶ ወርደፉ ፍስቱን ታይን መጋቢዎችን ለመከተል ሳይሆን ወረሶራን ወርደፉ ፍስቱን ታይን ሰባኪዎችን ለመከተል ሳይሆን ለለፍቶቶ ወርደፉ ፍስቱን ታይን እኛ የክርስቶስ ኢየሱስ ተወካዮች ነን። ኑኒ ወረበከዋ ክርስቶስ ይዳ እኛ የማን ፍላጎት ነው የምንጠብቀው? ኑኒ ፈዲያኙ እና የክርስቶስን ነው። አን ክርስቶስ ይቲ እግዚአብሔር አንድ ጊዜ ተናገረ ያለ ዳዊት ዳዊት ወቀየውን መተቆርበት አጀ እኔም ይን ሰማዋለ አንስካ ማንደገይ ኃይል እግዚአብሔር ነው ይላል። አንጎን ከሳከተ እኛ ከእግዚአብሔር አንድ ቃል ሰምተናል። ኑኒ ሲሞ ወቀየው ረተቁ ዱብ መተቆረገ የክርስቶስ ኢየሱስ ዳቀ መዝሙር ለመሆን እርገምቶተ ክርስቶስ ተውዳ ጥሪያችን የክርስቶስ ኢየሱስ ተከታይ ነን። ዋምጭከኛ ክርስቶስን ወርደፉዳ እስከመቼ ሰዎችን እንከተላቸዋለን? አንገዮምቲ ነም ወርደፍና ሰውን እንከተል ነማ ካል ወርደፍ
ያው መጨረሻው ይታወቃል። ምንሳኔ በቃ ውርቀት ነው የሚሆነው። ኩፋቲታ የእግዚአብሔር ቃል ስናገር ድፒን ዋቀየ ይሮድበት በኤርሚያስ 17 ላይ ስናገር ኤርሚያስ ቁጥር 14 ይሮድበት በሰው የምታመን ይላል ነማ ከናማነት ስጋ ለባሹንም ክንዱ የሚያደርግ ነመፎኒ ከኒ አማነት ልቡን ከእግዚአብሔር የሚመልስ ይላል ለጴዛ ዋጋ ይረከ እንደምስ እርሱ ይላል እርጉም ነው ይላል። ይህን ከነ ባረሜ ይላል የእግዚአብሔር ቃል ነው የምለው ድቢ ዋቀ ይችላል። እግዚአብሔር የረገመውን ማንም ልባርኩ አይችልም። አዋቀዩ ከነ ባሬ ነምኒ ብሱ እንጂ ይህ ሰው ይላል ነመከሲ ቁንጀላ በደረቅ መሬት በምድረ በዳ ውስጥ የሆነ ድንጋይ ነው ይላል። አካላፋ አጋ ወላሆና ለፎና ከሳቲ መልካም በመጣ ጊዜ አያገኝም ይላል። ወንቲ ጋር ይንገብር በነርጉጨ በተቃራኒ ደግሞ ፋላሳ በእግዚአብሔር የታመነ ይላል ዋቀዮት ከነማ እምነቱም እግዚአብሔር የሆነ ሰው ይላል አማንቲሳስ ዋቀዮ ከጎራቴ ብሩክ ነው ይላል ኢድፈማ ለጭላ ብሩክ ነው ይላል ኢድፈማ በእግዚአብሔር የታመነ ዋቀዮ ከነማለት እምነቱም እግዚአብሔር የሆነ ሰው አማንቲሳስ ዋቀዮ ከጎራቴ ብሩክ ነው ኢድፈማ ይህ ሰው ይላል ለማከሲ በወንዝ ዳር እንደተተከለ ይላል አከሙከብሻን ቡኬ አፈተ በፈሳሽ ጃር እንደተተከለ አከብሻን ቡኬ ነማ ቡሻን ቡኬ ዛፍ ነው ይላል ቡኬ አፈተ ዛፍ ነው ይላል ሙክ ሁል ግዜ ይለመልማል ይላል የሮንድ ማላልሳ ይህ ሰው ይላል ነማከሲ በወንዝ ዳር እንደተተከለ ዛፍ ነው ይላል አከሙከብሻን ቡኬ አፈተ ይላል ድርቅ ስመጣ አይሳጋም ጎጊኒ እናዶፌ እንሶዳቱ የፈለገ አይነት ሙቀት ስመጣ አይሰጋም። ወይ ከሚለ እናዶፌ እንሶዳቱ ምክንያቱም የማቋርጥ የውሃ ምንጭ ስለማገኝ ስለሚያገኝ ሰበምንሳ ቡሻና ዳንንጭ ንዋን አርገጡ ይማን ከምንድን ከምን ጋር ይመሳሰላል ኩኒሞ ማልጆል ፈካታ ሰው በእግዚአብሔር ላይ ሲጣበቅ እንደዛ ነው። አይናምኒ ዋቀዮት ይያፈመጣ ነው አከከነ ዛሬ በማል ላይ ነው ተጣበቅ ነው ወገኖች ሀረማ አይረት መጣ ንይራ ነው ኛኮን ስናይ ለራሳችን ለግላችን ነው የምንሄደው። ኖይሮከኝ ሮፊከኛ አከኡን ፋገኛ ጥሌ ስራንም ስንሰራ ራሳችን ነው የምንሰራው። ወጅሌሮ ጀነቁሞ ነገል ግን እግዚአብሔር ውስጣችንን ያውቃል። ዋቀዩ ገሩ ከሰከኛ በካ በማል ላይ እንደተደገም ማድረተከ ይቀን የእግዚአብሔር ቃል ግን በዚህ ሰዓት የሚመክረን ድቢ ዋቀዩ ከነከ ንጉርሱ በእግዚአብሔር ቃል እንደገፍ ድቢ ዋቀዩ ትርከን በክርስቶስ ላይ እንደገፍ ክርስቶስ ትርከን በስጋ ለባሽ ላይ እንደገፍ ነመፎኒት ይንርከን በስጋ ለባሽ አንመራ ነመፎኒ ንገገፈም የክርስቶስ ነን ካን ክርስቶስ እቲ የኛ ዓላማ አከግንገኝ ዓላማችን ክርስቶስ ነው አከግንገኝ ክርስቶስ እቲ ዓላማችን ወንጌል ነው አካዮንገኝ ክርስቶስ እዳ ሌሎች ሰዎችን ራሱ ነማብራዩ ስንመሰክር ራሱ ሲሮሩ ጋባኑዩ የራሳችን ዳቀ መዝሙር ማድረግ የለብንም ዱከቦቱ ተከኛ ቆጩንቀም እኛ ማድረግ ያለብን ዱከንጎቹቀም ነው የክርስቶስ ኢየሱስ ዳቀ መዝሙር ለማድረግ ነው። ኦ ዱከቦቱ ተክርስቶስ ጎቹቀም በአንድ ቤተክርስቲያን ውስጥ ጥራቱ የምታወቀው ወልዳ ክርስቲያን ተቆገሰቲ ካኒንግ ጥምንሳ ካናክርስቲስ ምን ያህል ሰዎች ክርስቶስን ይከተላሉ ነው እንጂ ነሞን አጥምት ክርስቶስ ነሞተ አንገም ነሚ ክርስቶስን ኦርደፉ ጀሉ ማለት ምን ያህል ሰዎች ፓስተሮችን ይከተላሉ ማለት የለብንም። አንገም ፓስተሮ ተወርደፉ እንጀራ ተከከለኛው ምንድነው እንስርተ ማለዳ ምን ያህል ሰዎች ነሞን ያማም ክርስቶስን ይከተላሉ ክርስቶስን ኦርደፉ ምን ያህል ሰዎች በክርስቶስ ላይ ነው ተመሰረተ ወይዋታቸው ነሞን አማሚቱ ክርስቶስ ረቲ ይጃራ ማንጀ ስለዚህ ካናፊስ በክርስቶስ ላይ ተመሰረተ ሰው ነሞን ክርስቶስ ረቲ ይጃራ ነው የፈለገ ነገር ቢመጣ አይወርቅም። ዮሐን ፈደለ ደፈንኩ መሰረቱ ኢየሱስ ነው ቡሪሳ ኢየሱስ እዛ ነው በሐዋርያትና በነቢያት መሰረት ላይ ታነጻቸዋል ይላል ካናፊቲ ቲቲዩ ራጆታ ፈርገምቶ ተረቲ ይጃራን ተንይቱ ይላል የማይዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል ማታን ሁንዴን ሳሞ ክርስቶስ ኢየሱስ ይላል። ዛሬ ወገኖች መሰረታችሁ ኢየሱስ ነው ሐራ ቡርኬሰን ክርስቶስ ከምን ለእግዚአብሔር ነው መቃዋ ከያይብፈም ለምሳሌ መሰረ ክርስቶስ ተብሎ ፈከኛፊ
መሰረተ ክርስቶስ ጀለሜ በክርስቶስ ላይ ለማሰረቱ ይችላል ሰውጆ ነሞኒ ክርስቶስ ይረት ይጃረሙ ኢየሱስ እንደን እሱን ኢየሱስ ነው የሚያቆ ኢሳ ኢየሱስ ትበካ እሱን እግዚአብሔር ነው የሚያቆ ኢሳ ዋጋየ ትበካ ግነኛ መሰረት መሆን ያለበት ነው ገሩ ቡሪ ኬኛ ካን ታውቀው በማውቅም ትበክን ባለማውቅም ይትበክ ቱምቤክን ቱቤን የኛ መሰረት ቡሪኬኛ ኢየሱስ ነው ኢየሱስ ዳ መሆን ያለበት ኢየሱስ ነው ካን ታውቀው ኢየሱስ ዳ በስጋ ለባሽ ላይ መደገፍ የለብንም ነም ፎን ፈትት ከቾንቀ ሁልጊዜኛ የምንከተለው ምን ኢሮን ደከን ይወርደው ክርስቶስን ነው የምንከተለው ክርስቶስን ይወርደውና የክርስትና ሃይማኖት ማለት አመንቲን ክርስቲያን ማያጆኒ ሰውን መከተል ሳይሆን ነም ወርደው ይቱን ታይን ማንን መከተል ነው እኛን ወርደፉዳ ኢየሱስን መከተል ነው ኢየሱስን ወርደፉዳ ኢየሱስ ምን አለ ኢየሱስ ማልጀት ተከተሉኛላቸው ነውርዱፋ አዋራት ራስ ምን አለ እርገሞታ ማልጀት አሳጠማጆችን ጋይዶ ወራ ቁርጥሚ ከባኒ ቀራጮች ጋይዶ ወራ ቀራጡ ታን ከተመረን ስራቹን ትታቹ ወጂከሰን ኢሳቲ የመጀመሪያ ስራቹን ትታቹ አለ ወጂከሰን ጀልከባዲ ኢሳቲ እነን ተከተሉኛላችሁ አና ኖርደፋ ነዱካዋ ከዛ በኋላ ሳምቦዳ አሳ ምጣጠምዱ ሳይሆን አለ ካን ቁርጥሚ ቀብደን ቶንታይን ሰው አጥማጆችን አደርጋቸዋለሁ አለ ነመከወልት ቀብደን ሲንጎለት ሰው ሲያጠምዱ ግን ነመየሮ ወልት ቀባን ለራሳቸው አይደለም እና ኦፊሳሊ እንጠንቀቅ ወገኖቼ ሰውን ስናጠምድ ነመወሮ ወልቀም ሰውን ወደ ክርስቶስ እናስጠጋ ነሞ ተገረ ክርስቶስ ተይረቡ ሰውዮ ለራሳችን ገንዘብ ሳይሆን ነብቼ ሰና ማታ ሳንቲሞ ኦፊኬኛ ትልቁ አላማችን አኬኒ ኬኛ ካዩ ኬኛ ፍጹም አላማችን ራወቴ አኬኒ ኬኛ ሰውዮ ለክርስቶስ ወንጌል ማድረግ ገንዘብ ማድረግ ነው ነብቻ ክርስቶስ ይዳፊ ማለቀ ጎቹቀም ምንድነው ወንጌላችን ወንጌል ኬኛ የክርስቶስ ኢየሱስ ገንዘብ ለመሆን ነው ክርስቶስ ኢየሱስ ዳፊ ካምቡል ተውቀም እኛኮ ኑይ ተጠራነታችን ለኢየሱስ ነው ዋምጭከኛ ኢየሱስ ዳፊ እኛኮ ተጠራ ነው ንከዋማ ከድግድግ ጨለማ ወደ ምድነቅ ብራን የመጣ ነው አዱከለ ለምትከሳ ገረ ይፈልግ ስላት ካንደፍ ነው ክርስቶስን ለመከተል ነው እንጂ ክርስቶስ ወርደፉ ዳማለ እኛን መስዓዎች ሰዎችን ለመከተል አይደለም ኑን ለሞታ አከወርደም ነው እቲ እኛን ሰዎችን ሰዎችን ለመከተል አይደለም ኑይ ለሞታ ወርደፉ ዳመቲ ስለዚህ ወገኖቼ ካናፊስ ሮተቆ በጌታ ቤት ውስጥ ብዙ ዘመን ልትኖሩ ትችላላችሁ ማና ጎፍታ ከሰ ይርበረባ ይዘ ማን እየተከተላችሁ ነው እኛን ወርደፋርቱ የማን ትፎዞ ናችሁ ትፎዞ እኛ የክርስቶስ ነው ወይስ የሰው ናችሁ ካን ክርስቶስ ይተሞ ካንነማቲ በክርስቶስ ላይ ያልተመሰረቱ ሰዎች ይወርቃሉ። ነሞኒ ክርስቶስ ይረት ንጃራም ነኒኩፍ ያ ሰውዬ ከወደቀ ይወርቃሉ። ነምኒሱ ይወቁፈ ንኩፍ ያ ሰውዬ ካኮረፈ ይኮርፋሉ። ነምኒሱ ይወደለ ነኒደለ ያ ሰውዬ ደስ ስለ ደስ ላሉ። ነምኒሱ ይገመደ ንገመደ ያ ሰውዬ ካልተሳካለት ነምኒሱ ይዮ ዋ እሱን ለምከተሉትም አይሳካላቸው። ነሞታ ኢሳወር ደፈንሰናፊ ኡሚጀቱፊ በዚህ ስፍራ ላይ ዲዮክራቲ ገሩ አገልጋይም ተያጅላል የክርስቶስን መፈለግ ያስፈልጋል ክርስቶስን በርባዱ ተወርባ የራሱ ሳይሆን ወመታሳቱን ታይን የራሳችንን ፍላጎት ሳይሆን ፈኢኬኛቱን ታይን የራሳችንን ፍላጎት በሰው ላይ መጫን የለብንም ፈኢኬኛና ሞተረካውን ቀም ነገር ግን ተውማለይ የክርስቶስ ኢየሱስን ፍቃድ ነው በሰው ላይ ምንጭ ነው አየማው አቀዮ ነመረከኝ የክርስቶስ ኢየሱስ ፍቃድ ነው አየማ ክርስቶስ ሰው ቀንበር ውስጥ እንድገባ የሚያደርገው እና ሞነከሳን ዋንጆ ከሰከና ከንቆ ቁጥር 22 ላይ ያዕቆብ ሰድደም ይለመረጠ ነገር ግን ልጅ ለአባቱ እንደሚያገለግል ከኔ ጋር ሆኖ ለወንጌል እንዲያገለግል መፈተኑን ታውቃላችሁ ለ ሙጫን አባስ አከታጃጅሉ አከታጃጅሉ ተፈትኖ ወጣሶ ነበር ቆራሜ ከምባይራ ጢሞቴዎስ ቢዶስ እጩን ዝም ብሎ ወደ አገልግሎት ተገባ ሳይሆን ነሞ ጫልሴ ግራታ ያጅላ ትርፈምት አገልግሎቱ በፈተና ውስጥ አልፎ ነው ታያጅልሳ ቆምሰ ከሰርበት በዛሉ ውስጥ አልፎ ግን አንደ ከደርበ ብዙዎቹ የራሳቸውን ስፈልግ የራሳቸውን ነገር ስፈልጉ
namoonni kan mataa isaaniitu barbaadani. Ximootiyoos gin? Ximootiyoos garuu. የክርስቶስ ነው ፈልግ ነበር ከክርስቶስ በፋለጥ ዛሬ ማንን እንፈልግ ወገኖች አርማል በርባን ሁልጊዜ ኢየሱስን እንፈልግ የጀሮንድማ ኢየሱስን ይበርባን የራሳችን ነገር አንፈልግ ከመታከኛን በርባን የእግዚአብሔር ፍቃድ ምን ይላል እንበለ ያዲዋ ቀዩ ማለክ ጀራ ጅጭ ራሳችን አንፈልግ ኦፊገኝ በርባን ዱንቀ የሰዎችን እንተረስተ አንፈልግ ፈዲነ ሞታን በርባን ዱንቀ የክርስቶስን እንፈልግ አንክርስቶስን ይመርባን ክርስቶስን እናስቀድም ክርስቶስን ንድርስና ባገልግሎታችን መቅነያ ማለበት ኢየሱስ ይሁን ታጃጅለከኝ ከሰት ካን ድርሱ ቀቡ ክርስቶስ ኢየሱስ ክብሩን ማን ይረከበው ኦልፊና የኝት ፍራታ ክብሩን ማን ይወስደው ኦልፊና የሁት ፍራታ ኢየሱስ ነው ኢየሱስ ይላ እኛ እኮ ለእግዚአብሔር ክብር ነው የተጠራ ነው ምን ካን ዋማ ምን ኦልፊና ዋቀዩራ ስለዚህ ሁሉ ጊዜ ከናፍስረው እንደማ በቅንነት ቀጀልማራ በታማኝነት አማናሙ ማራ ክርስቶስን መከተል ያስፈልጋል ክርስቶስ ይኖር ደፉን ወርባት ክርስቶስ ሁልጊዜ መከተል ያስፈልጋል ክርስቶስ ይሮንድ ማርደፉን ወርባት ክርስቶስ ከነነ ከናንተ የሚፈልገው ክርስቶስ ከነ አናፍዚራ ወርባዱ ፈጽመን እንድንከተል ነው የራወን ያከወርደፉን ፈጽመን ክርስቶስን እንድንከተል ነው ራወን ክርስቶስን ያከወርደፉ እያንዳንዳችን የክርስቶስ ኢየሱስ ተከታዮች ነን ተኮንቶ ኮንገ ይወርደፉ ክርስቶስ ይዳ ክርስቶስ እኛን የሚያቀን ክርስቶስ ከእኔ ነው ያቆ እርሱ ጌታ እኔ ጎፍታ እርሱ መምር እኔ በርሲሳ እኛ ደሞ ዳቅ መዝሙር ንንሞ በዛ ነው እኛን ማየት የምፈልገው ካናራ ከእኔ ነው አርጉባር እያንዳንዳችን በጌታ ቤት ውስጥ ያለን ሰዎች ተኮንዶ ኮንከኛ ማና ጎፍታ ከሰ ክርስቶስ እኛን ማየት የምፈልገው ክርስቶስ ከነው አርጉባር እርሱ መምር እኔ በርሲሳ እኛ ደሞ ታናናሽ መምር ሳይሆን ንሞ በርሲሶ ተቆንኮ ዳቅ መዝሙር ነን እርገሞታ የክርስቶስ ኢየሱስ ዳቀ መዝሙር ነን እርገማ ክርስቶስ ኢየሱስ ዳቀ መዝሙር ነን የክርስቶስ ኢየሱስ ዳቀ መዝሙር ነን እርገማ ክርስቶስ ኢየሱስ የወንጌላችን ተልእኮ ምን ለመሆን ነው እርገምኒ ወንጌለከኛ ራማሊዳ ምን ለመሆን ነው ማሊዳ ዳቀ መዝሙር ለመሆን ነው እርገማው ታውዳ የማን ዳቀ መዝሙር እርገማ አይኙት የኢየሱስ ዳቀ መዝሙር እርገማ ኢየሱስ የኢየሱስ ዳቀ መዝሙር መሆን ነው እርገማ ኢየሱስ ግባችን ማን ነው ምንከኛ ማሊዳ ጌታችን ማን ነው ጎፍታን ከኛ ነው ኢየሱስ ነው ኢየሱስ መምራችን ማን ነው ፐርሲዛን ከኛ ነው ኢየሱስ ነው ኢየሱስ አዳኛችን ማን ነው ፈይሳን ከኛ ነው ኢየሱስ ነው ኢየሱስ ክብር ለእግዚአብሔር ይሁን ዋቀየው ፍልተነታው ያምላካችን እግዚአብሔር ስም ብሩክ ይሁን ማቃል ማቃገኛ ከኔ ትፈያታው በዙና በቃለን አስመረጥን ጥሙራ ጸልየን ካላኔ በዙና አጣቃላለን አስማኔኝ ራዋል የሰማይ ምድር ጌታ አባቶ ይተባረክ አሜን ክብር ተመስገን አሜን ስለዚህ ቃል ተባረክ አሜን ልቤ ካና ወልፋት አሜን ልቤ ካና ነው ኤፒሲ አከርብን ጉኛ ተከጅራኑ ጋርጋሪ አሜን በራ ጳውሎስ ፋከሰ ጢሞቴዎስ አማናማቱሬ ነሞተ አማናሞኑ ቆቲ አሜን ነሞተ አማናማኒ እዶት ትርግቴ ዳቀኒ ዋና ትርባጥ ጀለተ ዱበተኒ ወረስ ተጃጅለን እርገምቶተከ ወረዱጋ ንጎዲ ወጀቶተከ ወረዱጋ ንጎዲ ልክ እንደ ጢሞቴዎስ በመንፈሳዊ ለጳውሎስ ልጅ ሆነ ታማኝ ነበር እንደ ልጅ ለባት እንደምታሰስ ልክ እንደዛ መንፈሳዊ ልጅ ነበርና ይታዘዝ ነበር ሄድልኝ እዛ ቦታ በሚልበት ጊዜ ሄድለት ነበር ደሞ ፍላጎቱ ደሞ መሻቱ ያንተ ፈቃድ ያንተ ሐሳብ ነበር የራሱ አልነበረም በጌታ በኢየሱስ የራሳችን ሳይሆን ያንተን ነገር የክርስቶስን ነገር ፈላጊዎች ክርስቶስን የሚያስደስቱ የክርስቶስን መንገድ የሚሄዱ ክርስቶስን የሚያገለግሉ ልብን የሚያገለግሉ ሰዎች ታማኞች አድርገን አሜን ወገኖችን ታማኞች አድርጋችሁ አሜን የልብ ልብ አገልጋዮች አድርጋችሁ ወረለጴ ከታጃጅለን ወረዋናት ፈት ፈረን ካዮኬ ዱካ ወረቦን ወራት ጃለተ ወረጃለተን አከጢሚቲዮስ ሰበኬ ወረ አሜን ካናውንቱማ ጎቶፍ ሲያገለት አሜን ሰገለንኩን አይባፍ ነጋብ ነው ፈተው አሜን ይቃል ለበረከት ለሰላም ይሁንልን አሜን ቀሪ ዘመናችንን ተረከብ አሜን በጌታ በኢየሱስ ስም አሜን አሜን የአብርሃም በረከት አብርሃም
የይስሐቅ በረከት ኤብሲያቅ ያዕቆብ በረከት ኤብያይቆ የዮሴፍ በረከት ኤብዮሴፍ የነቢያት በረከት ኤብራጆታ የሐዋርያት በረከት ኤብርገሞታ የጌታ ኢየሱስ ክርስቶስ በረከት ኤብጎፍታክ ኢየሱስ የመንፈስ ቅዱስ በረከት ኤቢ አፍሮቆልቆል የመጨረሻ ዘመን በረከት ኤቢ በረቁማ ከናንተና ከተወልዶቻችሁ ጋር ይሁን። እስኒ ቲቪ አሎታ ከሰኑ ዳውጂናታ የኔ ያል አከስቻ የዛሬም ፕሮግራም ሰገንታራ በአፍ መቃባት በወልድ መቃይልማት በመንፈስ ቅዱስ አፍሮቆልቆል አንድ አምላክ ዋቀተኩ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ ያለው አሎታ ጋር አሎታ አሜን ለአሜን ለሆነ አሜን። እግዚአብሔር በፈቅድ ዋቀዮ ዮጀደ በነኖር ዮጅራነ ሌላ ጊዜ ደግሞ ወያብራም እግዚአብሔር በመሰጠን ሪስ መጥሩሬ ዋቀዮ ነው ከነን ይዘን መጣለን ቀበኔ ድፍና የማይለያችሁ ካልሰለት ያደምበይ የማይጥላችሁ ካልዚን ገነ ለድንቁ ለእግዚአብሔር ጸጋ ድንቅ ሰተ አያና ዋቀዮት አሳልፈን ሰጣችኋለን ደወርስኔ ስልጣን ሻሎም።